ጤና ይስጥልኝ ውድ የቻናሎቼ ተመልካቾች ቤኪ ቴክ ነኝ። ዛሬ ይዤላችሁ የቀረብኩት በጣም ምርጥ ነገር ነው። ቤታችሁ በማንኛውም ቦታ ቁጭ ብላችሁ እየተዝናናችሁ ማኪያቶ አዛችሁ እየጠጣችሁ የምትሰሩት ኦንላይን የሆነ ስራ ነው። ኦንላይን ገቢ ማስገኛ የሆነ ስራ ነው። ፎርም ብቻ በመሙላት ልክ ሪሰርች ላይ ለምሳሌ እንደምትሰሩት የሆነ ኩዌስቸነር ይመጣላችኋል። እሱም ብቻ በመሙላት ብዙ ጠቀም ያለ ዳጎስ ያለ ዶላሮችን በፔፓል አካውንታችሁ እንዴት እንደምታስገቡ እናያለን። ከዚህም ውስጥ አንደኛው ዛሬ ይዤላችሁ የቀረብኩት ፔዲራ የሚለው ዌብሳይት ነው። እዚህ ዌብሳይት ላይ ብዙ ስራዎች አሉ። ከነዚህም ስራዎች ውስጥ ሰርቬይ የሚደረጉ ስራዎች አሉ። ያው እነዚህን መጠይቆች በመሙላት የተለያየ የዋጋ መጠን ያላቸው ሰርቬዮች አሉ። እነሱን በመሙላት ባጭሩ ቀለል ባለ ቦታ ኤኒ ታይም ሆናችሁ ይሄንን በመስራት ልክ $30 በምትሞሉበት ሰዓት ላይ ይሄንን ነገር መስራትና ማግኘት ትችላላችሁ። ይሄንም ነገር ለማግኘት ያው እንደምታዩት ጎግል ላይ ፔዲራ ብዬ ሰርች ሳረጋው pedira.com ብሎ ይመጣልኛል። ስለዚህ እዚህኛው ሳይት ላይ ክሊክ አድርገን እንገባለን ማለት ነው። ሳይቱ ላይ ምን ይላል? ፔዲራ ይላል። እያንዳንዳችሁን ኦንላይን እንዴት ገንዘብ ሜክ እንደምታደርጉ ሰርቬይ በማድረግ ወይም ጥያቄዎችን በመመለስ ብቻ እንዴት ገንዘብ ማግኘት እንደምትችሉ እናያለን። መጀመሪያ ይሄንን ነገር ለመጠቀም ያው ልክ እንደማንኛውም ዌብሳይት ያው ሳይን አፕ ወይም ክሬት አካውንት ማድረግ አለባችሁ። ክሬት አካውንት ለማድረግ እዚች ጋር ክሬት አካውንት የምትለዋን በተን ጫናለሁ። እቺ በተን ላይ ያው ፈርስት ኔማችሁ ይላችኋል። ለምሳሌ ፈርስት ኔም በረከት አፕ የተጨና አስገባለሁ። ላስት ኔም ብርሃኑ አኑቢ አስገባለሁ። ዩዘር ኔም ይለኛል። ዩዘር ኔም ማለት እዚህ ላይ ስገባ የምጠቀምበት ዩዘር ኔም ነው። የፈለኩትን ዩዘር ኔም መስጠት ይችላሉ። ለምሳሌ እኔ ቤኪ ቴክ ብዬ 22 ብዬ ሰጣሁት እንደ ዩዘር ኔም። ይሄን አስገባለሁ። ለምሳሌ ኢሜል ይለኛል። ኢሜል ይሄንን አስገባለሁ @gmail.com ብዬ አስገባለሁ። ፓስወርድ ይለኛል። ፓስወርድ የማረሳውን ፓስወርድ ሰጠዋለሁ። እዚህ ጋርም የማረሳውን ፓስወርድ በተገቢ መንገድ ሰጠዋለሁ። ከዛ ሳይን አፕ ኤንድ ክሬት ማይ አካውንት ይለኛል። ስለዚህ ያው በእንደዚህ አግባብ ክሬት ታደርጋላችሁ። ወደ ኢሜይላችሁ ቬሪፊኬሽን ይልካል። በተመሳሳይ እሱን ታስገባላችሁ ማለት ነው። ስለዚህ እኔ ኦሬዲ የዚህ አካውንት ስላለኝ ሳይን ኢን ብዬ ገባለሁ ማለት ነው። በዚህ አግባብ ሳይን ኢን ብዬ ገባለሁ። ስለዚህ እዚህ ጋር ሰጠዋለሁ ታዘያ 27@gmail.com ይሰጠዋለሁ። ፓስወርዴንም በዛው አግባብ እንደዚህ አድርጌ ሰጠዋለሁ ሳይን ኢን እላለሁ ማለት ነው። በጣም ጥሩ። ልክ እዚህ ጋር ሲመጣልኝ ልክ እንደዚህ አጠቃላይ መጀመሪያ ክሬት አርጋችሁ ስትገብቱ $0.5 ይሰጣችኋል። ያው እንግዲህ እንደምታዩት እኔ የሰራሁት ቶታል earning ስንት እንደሆነ ያሳያል። እዚህ ለምሳሌ $1.4 እዚህ ጋር ያሳየኛል። ሁለተኛ ሪፈራል ሊንክስ የሚባል አለ። ይሄ የሪፈራል ሊንካችሁ እዚህ ጋር በኮፒ ሊንክ ያስቀምጣል። ምንድነው ሪፈራል ሊንክ ማለት? ብዙ ሰው ኢንቫይት አርጋችሁ ወደዚህ ስታስገቡ የምትልኩት ወይም የሪፈራል ሊንካችሁ ብዛት መጠን እዚህ ጋር ያሳያችኋል። ለምሳሌ እኔ በስሬ 2 ሰው ሪፈራል ሊንክ አለኝ ማለት ነው። በስሬ 2 ሰው የኔ ሊንክ ወስዶ በዚህ መንገድ ያስገባል ማለት ነው። እሱን ያሳያችኋል። ሌላው በቀላሉ የምታደርጉት ወደ ዋናው ስራችን ስንገባ እዚህ ጋር ሰርቬይ ይላል። ሰርቬይ የሚለው ላይ ትመርጣላችሁ። ሰርቬዮች አሉ የሚሞሉ ፎርሞች ናቸው ማለት ነው። ኩዌስቸነሮች አሉ። እነዛን በቀላሉ በመሙላት የምታገኙቸው ናቸው። እዚህ ጋር በዋነኝነት ማወቅና እንትን ማለት ያለባችሁ ነገር ልክ የተለያዩ ሰርቬዮች አሉ። ለምሳሌ ሚውዚክ ኢንዱስትሪ ላይ የሚሰሩ ሰርቬዮች እንድትሰሩለት ይፈልጋል። ለምሳሌ ስለ
መኪናዎች ሰርቬይ እንዲሰሩለት ወይም ኩዌሽነሮች ይፈልጋል ስለ ላቭ ላይፍ ወይም ሮማንስ ወይም ፍሬንድሺፕ ሪሌሽን ላይ የተለያዩ ሰርቬዎች ተቀምጠዋል ዋንኛነት እዚህ ጋር ለምሳሌ ይሄኛውን ሰርቬይ ወይም ይሄኛውን ኩዌሽነር ቃለ መጠይቅ ሞልታችሁ ከጨረሳችሁ $50 0.5 ሳንቲም ዶላር በአንድ ሰርቬይ ሰጣችኋለሁ ይላል ነው ግን እዚህ ጋር ምን ይላል ሚኒመም ሪፈራል ሪኳየርድ 95 ነው ይላል በውስጥ በስራችሁ ቅድም ያሳያችሁ ሁለት ያሳያችሁ 95 ሰው በውስጣችሁ በእናንተ ሊንክ ገብቶ ኢንቫይት ተደርጎ ወይም ተጠርቶ ገብቶ ኢንክሉድ መደረግ አለበት ካልሆነ ግን ይሄንን ነገር መስራታችሁ ነው አሁን ቴክ ሰርቬይ ብለው እዚህ ጋር ይለኛል required 25 referral to access ይለኛል 95 ሰዎች በስራ ሪፈራል ያልፈልገዋል አሁን ያለ ግን ሁለት ሪፈራል ቬሪፋይድ ሪፈራል ነው ስለዚህ አትችልም ይያለኝ ነው ስለዚህ ምንችለውን እመርጣለሁ ማለት ነው ካሟለው 95 በስሬ ካደረኩኝ እነዚህ መስራት ይችላልው ካልሆነ የማይጠይቀው መስራት ይችላል ለምሳሌ እዚህ ጋር 40 ሪፈራል ይፈልጋል ግን እኔ አሁን ምን አደርጋለሁ ማለት ነው ለምሳሌ 0.008 ዶላር ወይም ደግሞ ለምሳሌ 0.10 ዶላሩን ለስራው ይሄንን አደርጋለሁ ከዛ ቴክ ሰርቬይ ለዋለሁ ቴክ ሰርቬይ ስለው እንደዚህ አይነት ፔጅ ይመጣልኛል ኩዌሽነሮች ናቸው ይጠይቀኛል ስታርቲንግ ይላል ስታርት ማድረግ ትፈልጋለህ ሰርቬዩን መጀመር ትፈልጋለህ ኩዌሽነሩን መሙላት ትፈልጋለህ ይለኛል yes ለዋለሁ ስታርት ሰርቬይ ለዋለሁ የሚከፈል ይሄንን ኩዌሽነር ሲጨርስ 0.10 ዶላር ነው ይለኛል ስታርት አደርጋለሁ ስታርት ሰርቬይ ብዬ ገባለሁ ከዛ ሲከፍትልኝ ልክ እንደዚህ ሲከፍትልኝ እዚህ ጋር ጥያቄዎች ያመጣልኛል firstly can you tell me which program area are you studying ይላል ምን ቦታ ለምታጠኑት ይላል ይሄ መምረጥ ነው እናንተም በሚጠይቃችሁ ነገር የሞላችሁ ለምሳሌ ኢንጂነሪንግ ኤንድ ኮምፒውቲንግ አልኩት ይሄ መርጬ እዚህ ጋር ኔክስት ነው ብለው ማለት ነው ልክ ኔክስት ስለው ቫሊድ ይሄንን እርግጠኛ ናችሁ ይሄ ያስገባችሁት ይላል ያ ኮንቲኒው እርግጠኛ እንለዋለን ከዛ ኔክስት ኩዌስችን ይላል ሁለተኛው ኩዌስችን ላይ ደግሞ ይጠይቀናል ይሄንንም እንሞላለታለን እንደዚህ የሞላልክ ስንጨርስ your complete your survey ይለናል ወደ 20 ጥያቄ ሚኒመም 15 ጥያቄ ማክሲመም ደግሞ 20 ጥያቄ ነው እንደዚህ የሚያስጨርሰን ማለት ነው ይሄንን ሞልተን ከጨረስን በኋላ ሌላ ደግሞ ሰርቬይ መሙላት እንችላለን ልክ እንደዚህ ያደረግን እዚህ ጋር ያለንን እንትን መጠን እያሳደግን እንሄዳለን ማለት ነው ልክ በውስጣችሁ ሪፈራል ካላችሁ ይቀንሳል ወደ $20 ሲደርሱ ለምሳሌ በውስጣችሁ ከ150 በላይ ሰዎች ካሉ ልክ $20 ሲደርስላችሁ በፔፓል አካውንታችሁ ክፍያ እንዲላከላችሁ ማድረግ ትችላላችሁ ካልሆነ ግን ወደ $30 ኢንፈራልም ባይኖራችሁ በውስጣችሁ በቂ ሆነ ሰው ባይኖራችሁ ክፍያ ማድረግ ትችላላችሁ ይሄንን ለማድረግ እዚህ ጋር ፔመንት ላይ ይሄዳለሁ ከዛ ፔመንት ሪኩዌስት ብዬ ጠይቀዋለሁ ልክ ያለኝ እኔ አሁን $1 ነው ሪኩዌስት ፔመንት ካልኩት አይሰጠኝም ለምን ትሬሾልዱ ስንት ነው ብያችኋለሁ $30 መሙላት አለብኝ ልክ $30 ስሞላ እዚህ ጋር እንደሚታያችሁ ሪኩዌስት ፔመንት ስለው ልክ ወደ ፔፓል አካውንቴ ፔመንቱ ተከፋይ ሆናለሁ ማለት ነው ተከፋይ ሆናለሁ ይሄንን በሰዓታት ውስጥ ነው የከፈትኩት ግን 1 2 3 ሰርቬዎች ሰርቼ ያው $1 ከ50 ሳንቲም ደረጃ የቆጥሯል ማለት ነው ይሄንን ያክል ሪኩዌስት አግኝቻለሁ ማለት ነው ስለዚህ ይሄንን መስራት ይችላልላችሁ ሰርቬይ ሌላው ታስኮች አሉት እዚህ ጋር የተለያዩ ታስኮች አሉት ኦንላይን የሚለቀቁ ታስኮች አሉት እነዚህ ታስኮች ላይ የመስራት ስራዎችን እዚህ ጋር የሚለቀቁ ታስኮች አሉት ለምሳሌ እዚህ ጋር በ0.0 ሴንት ተሰራለ ሰርቬይ እንደዚህ ካረክ 21 ሴንት ከፍላለሁ ምናምን ሚል ሴንትስ ሚል ታስኮች ይመጣሉ እነዚህን እየመረጣችሁ መስራት ይችላልላችሁ ከሌሎቹ ይሄ ኦንላይን መስሪያ መንገዶች ውስጥ ደግሞ ይሄ የሚለየው የተሻለ ክፍያ ይከፍላል ማለት ነው የተሻለ ክፍያ ይከፍላል ሁለተኛ በኔ ቻናል ላይ ምነግራችሁ የተረጋገጠ ክፍያ የተቀበሉባቸው ፔፓል አካውንት ላይ በእኛ ሀገር የገባባቸው ነው እዚህ ላይ ዲሞንስትሬት ማድረጋችሁ ሁለተኛ
ፔፓል አካውንት ስትከፍቱ ያው በእኛ ሀገር ለመቀበል መጀመሪያ የምታደርጉት ምንድነው ያው አዋሽ ባንክ ጋር ሄዳችሁ ስዊፍት ኮድ ጠይቋቸውና በአዋሽ በኩል ብቻ ነው ፔፓል አካውንት ዲል ያለው ስለዚህ በአዋሽ ስዊፍት ኮዳችሁን ታስገቡና በፔፓል ገንዘባችሁን ወጪ ማድረግ ትችላላችሁ ኤኒ ካይንድ ኦፍ አስተያየት ወይም የተለያየ አስተያየቶች ካሏችሁ ኮሜንት ላይ ጻፉልኝ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ ጻፉልኝ ሼር ላይክ ሰብስክራይብ ማድረግ እንዳትረሱ ቻው